አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምነን የሀገረ ብህንሳ ኤጲስቆጶስ አባ ሕርያቆስ ስለ ድንግል ሐዘኗና ለቅሷ የደረሰው ድርሳን ይህ ነው። ልመናዋና በረከቷ ከእኛ ጋር ለዘላለም ይኑር አሜን ይላል። ለሃ ማርያም የማርያም ሐዘን ድንግል ማርያም ልጇን ማየት ስላልቻለች ዳግም እንደገና ማንባቷን ጀመረች። አማጽንሃለሁ ዮሐንስ ሆይ እርዳኝ፣ ልጄ ወዳለበት ወደ ቀብሩ ምራኝ። አብረን እንሄድና ከኔ ጋር ጎልጎታ የት እንደሰቀሉት ልየው ያንን ቦታ። ልጄ ከአንተ ጋር ማንም ሰው አልቆመም፣ ዓለም የሚናገር እንደሆ አልተገኘም። ልጄ ወዳጄ ሆይ ሐዘኔ ብሶቴ ከሌላው ይለያል እንደ እናትነቴ። የኢየሩሳሌም ሕዝብ ካዘኑት ይበልጣል፣ ለቅሶዬ ክቡድ ነው ከሁሉም ይጸናል። ዮሐንስ ሲረዳው የሐዘኗን ብርታት ልጄ ብላ ብትጮህ አቅቷት መጽናናት እንደማይችል ሲያውቀው ቀርቦ ሊያረጋጋ ቀራንዮ እንሂድ ድንግል ተነሻላት። በኢየሩሳሌም ምድር ሜዳ እያቋረጠች ፈጥና ስትራመድ በእግሯ እየተጓዘች መንገድ ያጆች ሁሉ ተነጋገሩባት። በሐዘን በንጉርጉሮ ስታለቅስ አይተዋት አይተናት ማናት ይቺ ደግሞ ማናት? ባክና የምትራመድ ለአገሩ እንግዳ ናት። አንዳንዶችም ደግሞ ዮሐንስን አውቀው እንደው በመላምት የጌታ እናት ብለው ልጇን በመስቀል ላይ ድንገት ባየው ብላ ትሮጣለች አሉ እንደዚህ ተቻኩላ። ሌሎችም እንዲሁ ገምተው ምናልባት የዮሴፍ ሚስት ናት ልጇ የሞተባት ብለው ሲናገሩ ውስጣቸው ገምቶ የድንግልን ነገር ሐዘን ጭንቋን አይቶ ደግሞ ተረኞቹ ገርሟቸው ውበቷ ያምራል ይሉ ነበር መልኳ ደምግባቷ። ሌሎችም እንዲሁ ማንም ከዚህ ሀገር ውበቱ የሚያምር የለም ይሉ ነበር። አንዳንዶቹም ደግሞ የምናያት እናት ይመሳሰላሉ የልጇ መልክ አላት እያሉ ሲያወሩ በአገር በከተማ በገበያ ሁሉ ወሬያቸው ተሰማ። እከተላት ነበር አብራት በመንገዷ ዛሬም አልተለየች ሰሎሜ ከጎኗ። የተከናነቡ ሌሎች ሴቶች አብረው ይከተሏት ነበር ሐዘኗን ተካፍለው። ድንግል ማርያም በእውነት ከማዘን በስተቀር ምንም ግራና ቀኝ ዞር አትልም ነበር። በደረሰች ጊዜ ድንግል ከዚያ ቦታ ሰው በሰው ነበረ ምድረ ጎልጎታ። በእንጨት መስቀል ሆኖ የተሰቀለውን ለማየት የመጡ በእውነት የሆነውን ብዙዎች ነበሩ ተገኝተው ከስፍራው። ድንግል ያንን አየች ተጨናንቆ ቦታው። ከብዙ አገራት ፋሲካን ለማክበር ከአርማይስጥ ከባርቅ ከሞዓብ ከኮበል የእስማኤል ልጆች ከኖሩበት አገር ከሁሉም አውራጃ ከሰፈር ከመንደር ተሰባስበው መጥተው ወንዱ ሴቱ ሳይቀር ኢየሩሳሌምን ወርተው ታይተው ነበር። ይህን ታምር አይተው የመጡት በሙሉ በክፉ ምክራቸው ይሰሩበት አሉ። ሌሎችም እንዲሁ አዝነው በመሞቱ ተገደለ ብለው ኃያል ጽኑ ብርቱ ያዝኑለት ጀመረ ስለሆነው ነገር ሞትም አይገባው ሲሰቀል ሲወገር። ደግሞም አንዳንዶቹ ባሕሩ ላይ ለመንገስ መልእክት የጻፈለት ንጉሥ በማወደስ እርሱ በመሆኑ ክብር የተሰጠው ሄሮድስ ነው አሉ እንዲሞት ያዘዘው። ሌሎችም እንዲሁ ታሪኩን አስታውሰው ከወንድሙ ነጥቆ ሚስቱን ወስዷል ብለው ይረግሙት ጀመረ ሄሮድስን አቃለው አሁንም ያለ ፍርድ ጌታን ገድሏል ብለው። እንባ በዓይኗ ሞልቶ ብዙ እያለቀሰች አንገቷን ወደ ምድር ደፍታ ስለቆየች በዚህ ሁሉ መሃል ብዙ ሰው ባለበት ድንግል ውድ ልጇን ተሳናት ለማየት። ስለዚህም ደግሞ ዮሐንስን ጠርታ ብዙ እያለቀሰች በሐዘን ተመታ ወዴት አለ ልጄ አልታይሻለኝ፣ ሕዝብ ተጨናንቆ ማየት ከለከለኝ። ዮሐንስም ደግሞ እንዲህ መለሰላት ዓይንሽን ቀና አርጊ ታየዋለሽ አላት። አየችው በመስቀል ዓይኖቿን አቅንታ በእንጨት ላይ ተሰቅሎ የዓለም ሁሉ ጌታ የእናቱን ትሕትና ጌታ ተመልክቶ አብሮ ከድንግል ጋር ዮሐንስን አይቶ እናትህ ናት ብሎ እናት አደረጋት ለአንቺም ልጅሽ ብሎ ዮሐንስን ሰጣት። ዮሐንስ ከመስቀል ተቀብሎ አደራ እጇን ያዛረጋት ወደ ቤቱ ሊያመራ
ድንግል ማረችው ፈጥነህ አትለየኝ ለልጅ አለቅስ ዘንድ ዮሐንስ ሆይ ተወኝ እርሱ ብቸኛ ነው ወንድም እህት አልባ ጥቂት ልቆይ እዚህ ምትቼው እንዳልገባ ልጄ ምድረ አባት የለውም እንደ ሰው ዮሐንስ ሆይ ልጄ እንደምልተወው ልጄ ወዳጅ ሆይ በራስ ላይ ያለው ያ የሾሁ ዘውድ የሚቆረቁረው በራሴ ላይ ቢሆን በወደድኩኝ ነበር እንዳንተ እንድታገስ የመከራ ቀንበር ሕግን ያፈረሰ በእውነት ያጠፋ ሰው ተሰቅሎ ይሞት ዘንድ ፍርድ ከተሰጠው እንደምን አልሞትክ ይሁዳ እንደ ሥራ ሌባ ነበርክና የዘረፍክ ያጠፋል ዮሐንስ ሆይ ተወኝ ጥቂት ላልቅስበት በዚህ ጉባኤ ፊት ሐዘኔን ተመልከት ልጄን ያለ ዛሬ አላየውምና ፊቱ ልጠግበው ዘንድ እሻለሁኝና ድካሜን ተመልከት የልቤን መከራ አትለየኝ ፈጥነህ ከዚህ ከተራራ ላልቅስበት ተወኝ ጽኑ ሐዘን ይዞኛል እኔ መከራዬ ከዮም ልቆብኛል መሄድ አልፈልግም እኔ እስከ ጎልጎታ ድሆች ያልፉባታል መጥተው ከዚች ቦታ እባክህ ዮሐንስ ከዚህ አልን ተወኝ ወገን ዘመድ አዝማድ እናት አባት የለኝ እያለች ስታለቅስ ከምድር ላይ ወድቃ መሪር ሐዘን ይዟት ሲያንገላታት ሲቃ ማርያም መግደላዊት ሰሎሜ ዮሐና ድንግል ስታለቅስ አብረው ነበሩና የሐዘኗን ብሷት ብሶት ሁኔታዋን አይተው ስትወድቅ እያነሷት አጽናኗት ታቀፈው ጣም ስለነበረው አሳዛኝ ለቅሶዋ ልብ ይነካ ነበር ቃላት ንግግሯ አብራት አነቡ ይህንን የሰሙት በለቅሶዋ ዜማ በሐዘን የተነኩት ከአይሁድ ወገን ያሉ ሴቶች ግን ጨክነው በመረረ ሐዘን ስታለቅስ ሰምተው አይዞሽ እንደማለት መገዳደር ያዙ በአንቺ አገኘን ብለው የሐዘን መዘዙ ልጅሽን በወለድሽ በሁለተኛ ዓመት ልጆች ወርዶ ማቅረብ አቻልንም በእውነት ክንዳችን ልጅ መያዝ ስራች ምክንያት ሳይችል ቀርቶ ነበረ ላለፉት ዓመታት አሁን ግን ተመስገን ግፉ አልቀረላችሁ በአንቺና በልጅሽ በቀል መጣባችሁ ሌሎችም እንዲሁ የሄሮድስ ወዳጆች አብረው የነበሩ የአይሁድ ታላላቆች ያስጨክኑት ነበር ሄሮድስ ሲቀርበው ምሕረት እንዳያገኝ ጌታን እንዲገድለው ይወደዳል ብለው በንጉሥ ጲላጦስ የድንግል ልጅ ጌታ ኢየሱስ ክርስቶስ ሄሮድስን ነገሩት ስለ ፍርሃታቸው ምናልባት አሕዛብ ነጥቀው ተከጃቸው በጲላጦስ ትእዛዝ በቃሉ ተማምነው ይከለክሉናል አናሰቅል ብለው ስለዚህም ሄሮድስ እንዲሰቀል ብለህ ትእዛዝህ ይገለጥ መልእክትህን ልከህ ጲላጦስ ጭፍሮቹን እንዲልክ በማከር አይሁድ እጅ መንሻ ሰጥተው ስለነበር ጲላጦስ ሚስቱም እንደነርሱ አድርገው ለጌታ ክርስቶስ ፍቅር ስላላቸው በአይሁድ መካከል ጸብ እንዳይሆን ብለው ብቅ አላሉም ነበር። ይህንን ተረድተው ጲላጦስ ፈርዶበት ጅራት ያስገረፈው ፈጥተው ይለቁታል ብሎ በማሰብ ነው። መገረፉን አይተው ደስ እንዲሰኙበት ስለ አይሁድ ብለው ነው ያስገረፈው። በእውነት እንደሚሰቅሉት ቢያውቅ በፍጹም ጲላጦስ አይሰጥም ነበረ ተላልፎ ክርስቶስ ማንንም ባይፈውስ ተነስቶ በሰንበት አንተ ብትቀጣልን ብትገርፍልን በእውነት እንፈታው ነበር በማለት ዋሽተው ነው ለሞት ፍርድ ያበቁት አይሁድ አሳስተው። ስለዚህም በአይሁድ በዚህ ሽንገላቸው ጲላጦስ ገረፈው በሐሰት ቃላቸው። ዳግመኛም ዮሐንስ ወደ ቤት ሊወስዳት ወደ ድንግል ቀርቦ ሊሄዱ ለመናት። እርሷ ግን በለቅሶ በጭወት ውስጦና ዝም ብላ ቆመች አዘላይ ናትና ድንግል እያነባች ልጅ ሆይ እያለች ከምድረ ጎልጎታለሁ በመስቀል ላይ ሳለህ በፍቅር ጣራለሁ ብርሃን ለተመላው ምራቅ ለተፉበት ለገጽህ ምስጋና ይገባዋል በእውነት በሽፍቶች መካከል ንጉሥ ሆይ ተሰቅለህ በጎልጎታ ምድር እርቃንህን ቆመህ ስለ መራቆትህ እጅ ነሳለሁኝ ልጅ ሆይ ሰላምታ ላምታ ቀርባለሁኝ ገፈው ለወሰኑት ክፉ ጠላቶችህ ሰላምታ ቀርባለሁ ለከበረው ልብስህ እንዲህ እያነባች ሳታቀው ለአንዳፍታ
አንድ ጊዜም ሳትሰጥ ላይቶቻሽን ደፍታ እንደዛ የጮኸች ልጇን ተሰናብታ ዮሐንስ ቤት መጣች ድንግል ከጎልጎታ። ልጄ ወዳጄ ሆይ ብላ እያለቀሰች በመስቀል ስር ቆማ ስንብት ካረገች ከእኛ ጋር ይሁን ዘወትር በአንድነት የድንግል ማርያም ልመና በረከት የድንግል ማርያም ልመና በረከት። ወስብሐት ለእግዚአብሔር። አይሁድ ሸንጎ ልጇን እያየች ወዮ አንድ ልጄ ለኔ ሆናለች። ስረጽ ቀሚሱ ማይለያዩ እርቃኑ ቆማል የለም ከላዩ። በቤተልሔም ለወለደችው ድንግልና ሊብ ለመገበች የአንድ ልጇ ንጹሕ ደም ሲፈስ ድንግል ማርያም ለምን አታለቅስ? እንደ እርሷ ያዘነ እንደ ልጇም የተሰቃየ ቀድሞ አልነበረም አሁንም አልታየ። ያራቆቱት ልብሱ ተገፎ ደም ያነባ ጀርባው ተገርፎ የመሰቀያ ግንድ ተሸክሞ ኃያሉ ልጇን አየችው ደክሞ። ለተሰደደች ካገር ወደ አገር በጀርባው አዝላ አቅፋው በፍቅር የአንድ ልጇ ንጹሕ ደም ሲፈስ ድንግል ማርያም ለምን አታለቅስ? እንደ እርሷ ያዘነ እንደ ልጇም የተሰቃየ ቀድሞ አልነበረም አሁንም አልታየ። ከዮሐንስ ጋር ወጣች ቀራንዮ በሐዘን ደክማ እያለች ይሁ ልጇን ሲሰቅሉት እንደ ወንበዴ ማርያም አለች አልቻለም ሆዴ። ካንደበቷ ሐሰት ከስራው ስተት አንዳችም ሳይኖር ሆኖ ሳለው ነት የአንድ ልጇ ንጹሕ ደም ሲፈስ ድንግል ማርያም ለምን አታለቅስ? እንደ እርሷ ያዘነ እንደ ልጇም የተሰቃየ ቀድሞ አልነበረም አሁንም አልታየም።